Bye.
በየማህረ ዳክተር ወንድሞች ያቆናት እግዚአብሔር ወዳችሁ እግዚአብሔር ወጥቶ እግዚአብሔር ሰዎች የእናታችን ገብረቤታችን የቅድስት ድንግል ማርያም ወዳጆች ክርስቲያኖች ሁላችሁንም እንኳን ለብርሃነ ጥምቀቱ በሰላም ለጤና ደረሰን አደረሳችሁ።
Thank you.
Ah.
يمودف لجي أنت نف بانت دس إلى النار يا رب أكزيار يا رب زارين انجيبان لهم يتعب بردون زنابون ساتستقبون لاندن تحجن لتعلقنا بهراوي متوجع بألاجن نزيف يتسلسلاتشو يباو انتبه تكستيان أبو كهنات وندموش كيابونات وزمران ممنان بتقلاتا يقال لأملاك أجلنا لمن أمت أجل يسوس كريستوس بزيان جزيين لمنتان تفلو وغير أكباتو بكتاكيرات زارين بفكر لمنتم ولا دسو بفكر بزيان لمنتان ملكو بتلجيو لأننا تأجلنا لأمت أجل لمنتطرو لمنتطرو ينات دراش الرزي بماسوا بل يلجيو أقل بلوت يالا تشكل لا تشكل እግዚአብሔር ዛሬም እናንተ ልጆቻችሁ የምወዳችሁ በእናንተ ደስ ይለኛል የሚለውን አምላካዊ ቃል እንደሚያስተምራችሁ እርግጠኛ ሆኜ በሙሉ ልብ እናገራለሁ። ይህ ቃል ለጊዜው የጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይነገር እንጂ እንደ አምላካችን ፈቃድ ለሚጓዙ በትትና በፍቅር የሚያመልኩ ሁሉ እናንተ ልጆቻችሁ በእናንተ ደስ ይለኛል ብሎ እግዚአብሔር እንደሚያመሰግናችሁ እንደሚያከብራችሁ ይነግራናል። እኛ እንደዚህ ደስ ያለን እግዚአብሔርማ በዚህ የፍቅር አገልግሎት ምን ያህል ደስ ይላል። እዚህ ያን ወላከበረን አምላካችን አንድ ጊዜ እግዚአብሔር አመስግኑ። ስለ ሀገራችን ስለ ኢትዮጵያ በዚህ ችለት ለህዝብ ባውማሳት እናስባለን።
ከኛ ይልቅ በህዝብ ላይ እየሆነ ያለው ሳይሆን የምንታውቅ አባት አባትን በላይ አባትናና ወደ ህዝብ ተመልከት መለያየቱ ጥላቻው ጭካኔው ግድያው ስደቱ ጦርነቱ መቅሰፍቱ ሁሉ ከሀገራችን ከኢትዮጵያ ህዝብ እንድታስወግድልን አንተ የምትመራው ህዝብ አንተ እንድታስተዳድራት የሰላም ሀገር የበረከቱ ምድር እንድታደርግልን እንለምናሃለን። ቡሩክ አምላክ ሆይ በበረከተ ልደትህ በበረከተ ጥምቀትህ ሁላችንን ባርከ አክብረልን። በዓሉን በዓለ ፍስሐ ሐሴት ባለ በረከት አድርግልን። ምዕመናን ልጆችንም ከክፉ ሁሉ ጠብቀህ በሰላም ወደ የቤታቸው እንድታደርስልን ደግሞ ለቃልህ ንጹህ ለሆነ አምልኮትህ አስግጠህ አንቅተህ ወደዚህ ለንጹህ አምልኮት ለንጹህ አገልግሎት በሰዓቱ እንድትሰበስባቸው ቅዱስ ፈቃድህ ይሆንልን። ለተቀደሰው ስምህ ክብርና ምስጋና ይሆንልን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት እንላለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሆን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል ምስጋና ለዘላለሙ አሜን። በቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረት እንለምንልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ አበሳን የሚደመስስ ንስሐን የሚቀበል አባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው እርሱ ደግሞ የዓለምን ኃጢአት ያስተሰረየ ክርያል ከልጅነት እስካሁን የሠራችሁትን ኃጢአታችሁን ሁሉ ያስተስሪላችሁ ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም በየስማችሁ ከኃጢአት ማሰሪያ የተፈታችሁ የነሳችሁ ንጹሐን ሁሉ እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ አስራ ሁለት ጊዜ እግዚኦ መሐረነ ክርስቶስ እንበል። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ስለ እመቤታችን ስለ ቅድስት ድንግል ማርያም ብሎ ይቅር እንዲለን እንተ እግዝእትነ ማርያም መሐረነ ክርስቶስ እንበል አስራ ሁለት ጊዜ እንተ እግዝእትነ ማርያም መሐረነ ክርስቶስ፣ እንተ እግዝእትነ ማርያም መሐረነ ክርስቶስ፣ እንተ እግዝእትነ ማርያም መሐረነ ክርስቶስ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ በደልን የምትደመስስ ንስሐን የምትቀበል ኃጢአትን ይቅር የምትል ጌታዬ ኢየሱስ ክርስቶስ ሆይ የእኔንም ኃጢአት የልጆችንም ኃጢአት ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ።